سلام سلام تي انا استدي ودي ቻናል ተከታታዮች እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ ይያርኩ። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮአችንም የሚያተኩረው የጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ከሚለው አሴ ኮመን ኮርስ ከምትወስዱት የፍሬሽማን ኮርስ ሞጁላችሁ ላይ ይሆናል። ዛሬ ቻፕተሩን አብረን እናያለን ማለት ነው። ወደ ቪዲዮ ከመግባቴ በፊት ግን እስኪ በዚ ዲጂታል ወርልድ በሚለው ዩቲዩብ ቻናል ላይ የምሰራቸው ቪዲዮዎች ምን ምን አይነት ምናቸው የሚለውን በአንድ ደቂቃ ባልሞላስ ውስጥ ላስተዋውቃችሁና ስለዚህ ይሄ ቻናል ለእናንተ ይሆናል አይሆንም የሚለውን ተገመግማላችሁ ማለት ነው። ስለዚህ አሁን እዚህ ጋር የምታዩአቸው ቪዲዮዎች ይሄው ቻናሉ ይሄን ይመስላል። እዚህ ጋር የምታዩአቸው ቪዲዮዎች ለምሳሌ ለናቹራል ተማሪዎች ጀነራል ፊዚክስ ይሄው የምታዩት በፕላይሊስት አስቀምጨዋለሁ። ናቹራል ፊዚክስ አለ። ለሁለታችሁም ኮመን ደሞ ኢኮኖሚክስ እና ጂኦግራፊ ይሄው የምታዩአቸው ቪዲዮዎች አሉ። እንደገና ደግሞ ማቴማቲክስ ፎር ፍሬሽማን ኮርስ ቻፕተር 1 እና ቻፕተር 1 ጀምር ያለው እሱን መሰራላችኋለሁ። የምታዩአቸው ናቸው። እና ደግሞ የተለያዩ ኦንላይን ኮርሶችን ለመውሰድ የተለያዩ ኦንላይን ስራዎችን ምናልባት ፍላጎቱ ካላችሁ እነሱ ጋም እየሰራው ገኛለሁ። እነሱንም አሁን ወደፊት ሰራላችኋለሁ። ስለዚህ ይሄ ቻናል ይመቸናል ወይም ይሆነናል ቁም ነገር እንሸምትበታለን ካላችሁ ሰብስክራይብ ማድረግን አትርሱ። ሼር ላይክ ያደረግን ይሄን ቻናል እናሳድገውላለን። ስለዚህ ይሄን መታደርጉ ከሆነ ለተብብራችሁ አመሰግናለሁ። አሁን ቀጥታ ወደ ቪዲዮአችን ይያችሁ ይዳሉ ማለት ነው። ዛሬ ወደ ምንሰራው ቪዲዮ እሺ። ቻፕተር 3 ጂኦግራፊ ቶፖግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ሚላውን አብረን እኔ ጋር እናያለን ማለት ነው። ቪዲዮውን እስከመጨረሻው ለማየት ሞክሩ። አሁን 3.1 እና 3.2 ለማየት እንሞክራለን አጠራር ግን። ስለዚህ እስከ መጨረሻው ቪዲዮ ለማየት ይሞክሩ። ላለው ጀምሬያለሁ። ዘ ቶፖግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን አሁን የኢትዮጵያና የዚህ የአፍሪካ ቀንድ ወይም የቀንድ ሀገራት መልካ ምድር አቀማመጥ ምን ይመስላል የሚለውን በዚህ ቻፕተር እንቃኛለን ማለት ነው። ስለዚህ ኢንትሮዳክሽኑን ስናይ ምን ይላል? ዘ ቶፖግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን እሺ ካለር ለምረጥ እና እዚህ ጋር ዘ ቶፖግራፊ ኦፍ ኢትዮጵያ ኢዝ ላርጅሊ ዲተርማይንድ ባይ ዘ ጂኦሎጂካል አክቲቪቲ ኦፍ ዘ ሴኖዞይክ ኢራ። አሁን ቻፕተር 2 ላይ እንዳየ ነው የኢትዮጵያ ቶፖግራፊ የሚወሰነው በየትኛው ኢራ ነው? ኢዝ ላርጅሊ ዲተርማይንድ ባይ ዘ ጂኦሎጂካል አክቲቪቲ ኦፍ ዘ ሴኖዞይክ ኢራ ነው ይላል። እሺ ዘ አፕሊፍት ኦፍ ዘ አረቦ ኢትዮጵያን ስዌል ኤንድ ዘ ሳብስኩዌንት አውትፖሪንግ ኤንድ ስፕሪዲንግ ምን ይላል አሁን እዚህ ጋር? ዘ አፕሊፍቲንግ ኦፍ ዘ አረቦ ኢትዮጵያን ስዌል ዘ ሳብስኩዌንት አውትፖሪንግ ዘ ስፕሪዲንግ ኤንድ ቲክ አኮምፕሊሽመንት አስ ኮምፕሊ ሶሪ አኮምፕሊሽመንት ኦፍ ዘ ታር ዘ ትራፒያን ላቫ ሃብ ጊቭን ራይዝ ቱ ዘ አውቶ ቱ አናውሮ አውትዋርድ ስሎፕ ሃይላንድ ፕላቶ ኤንድ ማውንቴን። እሺ ለምሳሌ አሁን ምንድነው የአረቦ ኢትዮጵያን ስዌል ምን ማለት አፕሊፍት መተጣጠፍ እሺ ዘ ሳብስኩዌንት አውትፖሪንግ መሆን እንደገና ደግሞ ስፕሪድ ማድረጉ ቲክ አኮምፕሊሽመንት ነው የትራፒያን ላቫ ይሄ ምን የሆነ ቲክ የሆነ መምጣቱ የወፈረ መምጣቱ እነሱ ነገሮች ምን አደረጉ ሃብ ጊቭ ራይዝ ቱ አን አውትዋርድ ስሎፒንግ ሃይላንድ ፕላቶ ምን እንዲፈጠር አድርገዋል አውትዋርድ ስሎፒንግ ሃይላንድ ፕላቶ እንዲፈጠር አድርገዋል እንደገና ደግሞ የተለያዩ ማውንቴኖችም እንዲፈጠሩ ምክንያት ሆኗል ማለት ነው። The major faulting resulted in the division of the plateau into broad units and formation of great structural valley. አሁን ደግሞ እነዚህ ይሄ ፎልቲንግ በሚነለው የቶፖግራፊ ታይፕ በሚፈጠርበት ሰዓት በሱ ምክንያት ምን ተፈጥሯል? resulted in the division of what? plateau into two broad units. አሁን ፕላቶ ምንለው የመሬት የላኛው የመሬት ክፍል ፕላቶ ወደ ሁለት ዩኒቶች ምን ብሏል ተከፍሏል። ይሄ ምን ሆነ ይሄ ምን ይፈጥራል ይላል ዘ ፎርሜሽኑ ግሬት ስትራክቸራል ቫሊ። አሁን ቫሊ ወይም ሸለቆ ምንለው ነገር የሚፈጠረው እንዴት ነው ከተባለ መጀመሪያ ፎልቲንግ ይካሄዳል። ዘ ሜጀር ፎልቲንግ ሪዛልትድ ምን ያደርጋል ይሄ ፎልቲንግ ይፈጠርና ፎልቲንጉ ፕላቶ ከመሬት የላኛው ክፍል ላይ መሬቱ ወደ ሁለት እንዲሰነጠቅ ያደርጋል። ያ ማለት ኢንቱ ቱ ቦርድ ዩኒትስ that forms what the great structural valley. so how the great structural valley ወይም ደግሞ ይሄ ሸለቆ ምንለው ነገር እንዴት ይፈጠራል ከተባለ ምክንያቱ ምንድነው ማለት ነው አሁን ያየነው ነው ማለት ነው። faulting in the swale and on the floor the floor guided part of the course of some rivers. አሁን ደግሞ faulting እንደገና ምን ያደርጋል in the swale on the floor guided part of the
the course of some rivers. አሁን ደግሞ ፎልቲንግ እንደገና ምን ያደርጋል? በተለያዩ ወንዞች አማካይነት ምን ይሄ በወንዞች ጅረት ወይም ፍሰት አማካይነት ምን ይፈጠር ይችላል? የተለያዩ ይሄ እንደ ሸለቆ ገደላማ ምናምን ምን ለቦታዎችም እንዲፈጠር ምክንያት ሊሆን ይችላል። They also formed depressions on which lakes were. እሺ እንደገና ደግሞ ምን እንዲፈጠር ያደርጋሉ? ይሄ ስካውን ያያየነ ያለነው ስለ ፎልቲንግ ነው። They also formed depressions on which lakes were subsequently created. Yes. ከዛ the geomorphic processes brought some modifications to structural land form by what? River dissection and roughening on highlands and the deposition on the lower areas. ይላ አሁን ይሄ ኢንትሮዳክሽን። አሁን ይሄንን ቻፕተር ለምን ማጥናት አስፈልግ ወይም ይሄንን ቻፕተር መማር ለምን አስፈልግ የሚለውን ኦብጀክቲቭ ሰሳይ ስናይ at the end of this chapter the learners will be able to ይሄንን ቻፕተር ከጨረስን በኋላ እኛ ተማሪዎች ማወቅ ያለብን ነገር ምን ምን ነው ይላል። ወይም ደግሞ ይሄንን ቻፕተር ከጨረሳችሁ በኋላ መጨረሻ ላይ ራሳችሁን ምን ስታረጉ ስትገመግሙ ወይም ራሳችሁን በዚህ ቻፕተር ውስጥ ምን ላይ አገኘ ነው ብላችሁ ራሳችሁን ስትጠይቁ አንደኛ ምን ታደርጋላችሁ? ዲስክራይብ ዘ ቶፖግራፊ ኦፍ ዘ ኢትዮጵያ ኤንድ ዘ ሆርን። የመጀመሪያው ቀዳሚው ሐሳብ የሚሆን ምንድነው? የቶፖግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን የሚለውን እና እቺን ኮንሰፕት እዚህ ቻፕተር ላይ አጥንታችሁ ያዛችሁትን አጠር አድርጋችሁ ምን ማለት መግለጽ ማለት ነው። አይደንቲፋይ ዘ ፊዚዮግራፊክ ዲቪዥንስ ኦፍ ኢትዮጵያ። አሁን የመሬት የኢትዮጵያ የመሬት ገጽታስ እንዴት እየሆነ ነው? በምን አይነት ሁኔታ ነው የተከፋፈለው የሚለውንም ምን ታደርጋላችሁ ትገልጻላችሁ ነው። ከዛ ኢሉሲዴት ዘ ፊዚዮግራፊክ ካራክተሪስቲክስ ኦፍ ዘ ሪፍት ቫሊ። አሁን እንደገና ደግሞ በስምጥ ሸለቆ አካባቢ ወይም ስምጥ ሸለቆ ላይ ያሉ ፊዚዮግራፊክ ካራክተሪስቲኮች የመሬት ገጽታዎች ምን ሊሆኑ ምን አይነት ናቸው ወይስ ምን አይነት ገጽታዎች አላቸው የሚለውን ታያላችሁ። አፈጣጠሩንም ጨምሮ ማለት ለምሳሌ አሁን ሪፍት ቫሊ ሌክስ የሚባሉ የስምጥ ሸለቆ ሀይቆች ምናምን ምን እላቸዋለሁ አሁን እነሱ ፐርፐዛቸውስ ምንድነው የሚለውን አጠራ አድርጋችሁ ለመግለጽ ወይም ለመያዝ ትሞክራላችሁ ማለት ነው። መቼ ነው? ቻፕተሩን አጥንተን ከጨረስን በኋላ አሁን አይደለም። explain in the impacts of relief on biophysical and socio economic conditions. አሁን እንደገና ደግሞ relief ወይም ደግሞ ምንድነው ቶፖግራፊ ምን ነው ነገር biophysical እና socio economic condition ላይ ያለው impacts ምንድነው ምን አይነት ተጽዕኖ ያሳድራል? ባጭሩ የኢትዮጵያ መልክዓ ምድር biophysical ላይና socio economic አሁን ማህበራዊና ኢኮኖሚያዊ ኮንዲሽኖች ላይ ወይም ሁኔታዎች ላይ የሚያሳድሩ ተጽዕኖ ምንድነው ወይም ምን አይነት ነው የሚለውንም አብረን እንቃኛለን ማለት ነው። እሺ ዘ ጀነራል ካራክተሪስቲክስ ኦፍ ዘ ኢትዮጵያን ፊዚዮግራፊ። አሁን የኢትዮጵያን ፊዚዮግራፊ ምን ስናደርግ ጠቅላላ አድርገን ካራክተሪስቲክሱን ስናየው ምን ይመስላል ነው? ዘ ኢትዮጵያን ላንድ ፎርም ኢዝ ካራክተራይዝድ ባይ ኤ ግሬት ዳይቨርሲቲ። የኢትዮጵያ መልክዓ ምድር አቀማመጥ ምንድነው በጣም የተለያየና ውስብስብ ነው። አንዳንዴ ለመግለጽ ራሱ ያስቸግራል። ምክንያቱም አንድ የሆነ ቦታ ላይ ስትሄዱ ፕላቶ ታገኛላችሁ፣ የሆነ ቦታ ላይ ስትሄዱ ተራራ ታገኛላችሁ፣ የሆነ ቦታ ላይ ስትሄዱ ሸለቆ ታገኛላችሁ፣ ደን ምናምን በጣም ውስብስብ ነው። እናንተ ዝም ብላችሁ እዚህ የሆነ ቦታ ቁጭ ብላችሁ እስኪ ኢትዮጵያን ባይመሯችሁ ሳልዋትና ምን እንደምትመስል መልካ ምድሯ ምን እንደሚመስል ወደ ራሳችሁ ማምጣት ነው ማለት ነው። ኢትዮጵያን ላንድ ፎርም ኢዝ ካራክተራይዝድ ባይ ኤ ግሬት ዳይቨርሲቲ ዜር አር ፍላት ቶፕድ ፕላቶ የስ ምን አለው? እሺ ይሄን ግሬት ዳይቨርሲቲ ነው ስንል ወይም በጣም ሰፊና ሂዩጅ ነው ስንል ምን ማለት ነው? አንደኛው ዘ አር ፕላት ቶፖ ፕላቶስ። የመጀመሪያው ምንድነው ፕላት ቶፖ ፕላቶስ አለው ሃይ ኤንድ ረግድ ማውንቴንስ። በጣም ትልልቅ እና እነዚህ ምንድነው ሰፋፊ ወይም ጠፍጣፋ የሆኑ ተራሮች አሉ ሃይ ኤንድ ዋት ረግድ ማውንቴንስ። እሺ ዲፕ ሪቨር ጎርጅስ እንደገና ደግሞ የምንድነው የወንዞች የሚሄዱባቸው ደግሞ ወንዞች የሚሄዱባቸው ሸለቆዎች ምናምን አስቡትና እሱ ደግሞ ምናምን ዲፕ ሪቨር ጎርጅስ ለምሳሌ የነ ባሩን የነ አኮቦ የነ አባይ ምናምን የምንላቸው ወንዞችን ገናሌ ዋዊ ሸበሌ ምናምን የምንላቸው ትልልቅ ወንዞችን ከወሰዳችሁ ዲፕ ምን አለ ሪቨር ጎርጅስ አለ ማለት ነው። ቫስት ፕሌንስ ይህም ራሱ አንድ ምክንያት ነው ማለት ነው። እሺ ኦልዞ ሬንጅስ ፍሮም 125 ሜትርስ ቢሎ ዘ ሲ ሌቭል ያ ማለት ኮቨርሲንግ ቱ ዘ ሃይስት ማውንቴን ኢን ኢትዮጵያ ማውንቴን ራስ ዳሽን።
እሺ አሁን ይሄም መልክዓ ምድር ሙሉ ጠቅላላ አድርገን ስናየው ዘ ጀነራል ካራክተሪስቲክስ ኦፍ ኢትዮጵያን ፊዞግራፊ ጠቅላላ አድርገን ስናየው ምንድን ነው አልቲቲዩድ ሬንጁን ስናይ ከ125 ሜትርስ ከባህር ወለል በታች 125 ሜትር ቢሎ ሲ ሌቭል አሁን እዚህ ጋር ቢሎ ሲ ሌቭል ማን የምንለው ቦታ ኮፓር እንትን ሶሪ ኮባር ሲንክ የምንለው አካባቢ ማለት ነው የምንለው አካባቢ አሁን እሱ ምንድን ነው በጣም ዝቅተኛ ቦታ ነው ኦልሞስት ይሄ ምንድን ነው ለሙት ባህር የቀረበ ቦታ ማለት ነው። በጣም ይሄ ሞቃታማና ዝቅተኛ የሆነ ቦታ ነው። እሱም አልቲቲዩዱ ስንት ነው? 125 ይህ ዝቅተኛው ነው ማለት ነው። ከባህር ወለል በታች ይሰቡት። ከባህር ወለል በታች ሲለካ ምንድን ነው? ከባህር ወለል በታች 125 ሜትርስ በጣም ዝቅተኛ ቦታ ነው ማለት ነው። እሺ ቱ ዘ ሃይስት ማውንቴን ኢን ኢትዮጵያ። በኢትዮጵያ ትልቁ ተራራ ደግሞ ሰሜን ተራሮች ላይ ነው የሚገኝ። እሱም ታውቁታላችሁ ማለት ነው። ማውንቴን ራስ ዳሽን 4629 ሜትር አበብ ሲሌብል። አሁን ኤ ዶት ኤስ ዶት ኤል የምትላትን ስታዩ አሁን ምንድን ነው ይቺም ነገር ማለት ምን ማለት ነች? አበብ ሲ ሌብል ማለት ነው፣ ከባህር ወለል በላይ። እሺ ከባህር ወለል በላይ ከወሰደን በኢትዮጵያ ትልቁ ተራራ ማለት ነው ራስ ዳሽን። ስለዚህ ቦታዎቹ ሬንጃቸው በየትና በየት ነው? 125 ሜትርስ ቢሎ ሲ ሌብል ኤንድ 4629 ሜትርስ አበብ ሲሌብል ይሆናል ማለት ነው ሬንጁ። ስለዚህ ኢትዮጵያን ቶፖግራፊ ዘ ሬንጅ ቢትዊን 125 ሜትርስ ቢሎ ሲሌብል ዊች ኢዝ ኮባር ሲንክ ቱ ዘ ሃይስት ማውንቴን ኢትዮጵያ ማውንቴን ራስ ዳሽን 4620 ሜትር አበብ ሲሌብል ብላችሁ መግለጽ ትችላላችሁ ማለት ነው። ዊች ኢዝ ዘ ፎርስ ሃይስት ማውንቴን ኢን ኢትዮጵያ። እሺ አሁን ዊች ዋን ኦፍ ዘ ፎሎዊንግ ማውንቴን ኢዝ ዘ ሃይስት ማውንቴን ኢን ኢትዮጵያ በት ዘ ፎርዝ ኢን አፍሪካ ተብላችሁ አሁን እንደዚህ ስፔሲፊክ የሆነ ጥያቄ ስትጠየቁ ማን ነው የምትሉ? ራስ ዳሽን። ምክንያቱም እያለኝ ነው በኢትዮጵያ ትልቁ ተራራ፣ በአፍሪካ ደግሞ አራተኛው ተራራ። ስለዚህ ሌሎች የሚበልጡት ተራሮች አሉ ማለት ነው። እሺ ኢትዮጵያ ሀዝ ዘ ላርጀስት ፕሮፖርሽን ኦፍ ዘ ኤሊቬትድ ላንድ ማስ ኢን ዘ አፍሪካ ኮንቲኔንት። እሺ ከአፍሪካ አህጉር ውስጥ ላርጀስት ፕሮፖርሽን ኦፍ ኤሊቬትድ ላንድ ማስ ያላት ማለት ከፍተኛ ቦታ የምንለው ከባህር ወለል በላይ ከፍተኛ ቦታ የምንለው በጣም በሰፊው የሚገኝባት ሀገር ማነች? ኢትዮጵያ። እሺ ኢት ሰምታይምስ ዲስክራይብድ አስ ዋት ዘሩፍ ኦፍ ኢስት አፍሪካ ምንድን የዘሩፍ ኦፍ ኢስት አፍሪካ ተብላ ትጠራ። አሁን ዋይ ዊ ሳይድ ወይም ደግሞ ዋይ ዊ ዲስክራይብ ኢትዮጵያ አስ ዘሩፍ ኦፍ ኢስት አፍሪካ ተብላችሁ ብትጠየቁ ምንድን ነው? ቢኮዝ ኢትዮጵያ ሀዝ ዘ ላርጀስት ፕሮፖርሽን ኦፍ ዘ ኤሊቬትድ ላንድ ማስስ ኢን ዘ አፍሪካ ኮንቲነንት። በሱም ምክንያት ምን ተብላ ትጠራለች? ዘሩፍ ኦፍ ኢስት አፍሪካ ተብላ ትጠራለች። ቢኮዝ ኢትስ ሃይት ኤንድ ላርጅ ኤሪያ በዚህ ምክንያት ማለት ነው። እሺ ሞር ዛን 50% ኦፍ ዘ ኢትዮጵያን ላንድ ማስስ አበብ እሺ አበብ 1000 ሜትርስ ኦፍ ዘ ኤሊቬሽን። እሺ የኢትዮጵያ መልክዓ ምድር ከ50% በላይ የሚሆነው ኢሊቬሽኑ ከስንት በላይ ነው? ከ1000 ሜትር በላይ ነው። ከባህር ወለል በላይ ስናይ ነው። ፕሊስ አሁን ቦታን ስታዩ ከባህር ወለል በታች እና ከባህር ወለል በላይ ነው። ስለዚህ 50% በላይ የሚሆነው የኢትዮጵያ መልክዓ ምድር ከ1000 ሜትር በላይ ይገኛል። ከምን? ከባህር ወለል በላይ ማለት ነው። ስለዚህ በአብዛኛው ከፍተኛ ቦታው ይበዛል ማለት ነው። ኤንድ አበብ 1500 ሜትርስ ሜክ 44% ኦፍ ዘ ካንትሪ። ስለዚህ ከባህር ወለል በላይ ሲለኩ 1500 ሜትር ከፍታ ያላቸው ቦታዎች እነዚህ 1500 ሜትር እና ከዛ በላይ ከፍታ ያላቸው ቦታዎች ግን የሀገሪቱን ስንት ፐርሰንት የሚወስኑት የሚይዙት ማለት የሀገሪቱን ላንድ ማስ የመሬት አቀማመጥ ስንት ፐርሰንቱ ነው የሚሸፍነው? 44% ኦፍ ዘ ካንትሪ ማለት ሃፍ ኦፍ ዚስ ኢንተርን ኢዝ አት ሞርዛን። ስለዚህ እንደገና ሃፍ ኦፍ ዚስ ኢንተርን ኢዝ አት ሞር 2000 ሜትርስ አበብ ሲ ሌቭል። እሺ ሃፍ ኦፍ ዚስ ያ አሁን ደግሞ የዚህ ግማሽ የሚሆነው ደግሞ ምንድን ነው? አብዛኛው መልክዓ ምድር ኢትዮጵያን ላንድ ማስ ኢዝ ፋውንድ አት ሞር ዛን 2000 ሜትርስ አበብ ሲሌብል ማለት ነው። ስለዚህ አሁን እናንተ ምንድን ነው ከኦልሞስት ምንድን ነው ከባህር ወለል በታች ያለ ቦታ ከመቶ ፐርሰንት ምን ያክል ነው ተብሎ ኮንሰፕቹዋሊ ብትጠየቁ
50% ሲደመር 40% ይሄ ከባህር ወለል በላይ ከአንድ ሺህ ሜትር በላይ ነው በላይ ነው ኦልሞስት ብላችሁ የምትይዙት አይደል? እሺ፣ ስለዚህ እንደዛ ከሆነ ከባህር ወለል በማለት ከአንድ ሺህ ሜትር በታች ያለቻት ቦታ ኦልሞስት ስንት ነች? 6% ነች ማለት ነው። ስለዚህ ሌላው በሙሉ 94%ማ ከስንት? ከአንድ ሺህ ሜትር በላይ ለሚገኝ ማለት ነው። እሺ ኢትዮጵያን ሃይላንድስ አር ፓርት ኦፍ ዘ ሴንትራል ኤንድ ኖርዘርን ኢትዮጵያ። ስለዚህ የኢትዮጵያ ምንድን ነው ከፍተኛ ቦታ የምንለው ሃይላንድ ኤሪያስ አር ፓርት ኦፍ ሴንትራል ኤንድ ኖርዘርን ኢትዮጵያ። ኢት ኢዝ ኖርዝ ሞስት ፖርሽን ኤክስቴንድስ ፍሮም ኤርትራ። ኖርዝ ሞስት ፖርሽኑ ወደ እስከ ማን ድረስ ይደርሳል? እስከ ኤርትራ ድረስ ይደርሳል ማለት ነው። እሺ ይቅርታ፣ እስከ አሁን ምንድን ነው ኢት ኢዝ ኖርዝ ሞስት ፖርሽን ኢዝ ኤክስቴንድድ ቱ ኤርትራ። ኖርዝ ሞስት ፖርሽኑ የምንለው እስከ ኤርትራ ድረስ ይደርሳል እያለኝ ነው። እሺ ዘ ሃይላንድ ኮር ኦን ዘ አዘር ሃንድ፣ አሁን ሃይላንድ ኮር የምንላቸው ዘ ሃይላንድ ኮር ኦን ዘ አዘር ሃንድ ኢዝ ኢንሰርክልድ ባይ ሰሚ ኤሪድ ኤንድ ሎውላንድስ። አሁን ምንድን ነው ሰሚ ኤሪድ ሲባል ምንድን እንበለው? በከፊል ምንድን የሆነ አየር ነፋሻማ የሆነ ቦታ እንበለው። እና ደግሞ ምንድን ነው ሌላኞቹ ደግሞ ምንድን ናቸው? ኤንድ ሎላንድስ። እነዚህን በእነዚህ ምን ብሎ ይገኛል? ኢንሰርክልድ ወይም ተሸፍኖ ይገኛል። ምንድን ነው ዘ ሃይላንድ ኮር ምንለው ማለት ነው። ዘ ኢትዮጵያን ሃይላንድ ሳር ረግድ ማሶፍ ማውንቴንስ። አሁን የኢትዮጵያ ከፍተኛ ቦታዎች ምንላቸው በአብዛኛው ምንድን ናቸው? ሃይላንድ ሳር ረግድ ማሶፍ ማውንቴንስ። እሺ ሲቹዌትድ ኢን ዘ ሆርን ኦፍ አፍሪካ። በምንድን ነው የት ላይ ይገኛሉ? ምስራቅ እንትን የአፍሪካ ቀን አካባቢ ላይ ማለት ነው። እሺ ዘ ኢትዮጵያን ሃይላንድ ሳር ረግድ ማስ ኦፍ ማውንቴን ሲቹዌትድ ኢን ዘ ሆርን ኦፍ አፍሪካ። ዘ አር ዘ ሞስት ሲግኒፊካንት ፊዚካል ፊቸርስ ኦፍ ዘ ካንትሪ። አሁን እነዚህ የኢትዮጵያ ከፍተኛ ቦታ የምንላቸው ወይም ረግድ ማስ ኦፍ ማውንቴንስ የምንላቸው ማለት በአፍሪካ ቀንድ አካባቢ የሚገኙት ማለት ነው ምንድን ናቸው? ዘ ሞስት ሲግኒፊካንት ፊዚካል ፊቸርስ ኦፍ ዘ ካንትሪ። ስለዚህ የሀገሪቱን ይህ ምንድን ነው የመሬት ገጽታ ወይም የመሬት አቀማመጥ በጣም ከሚወስኑት ውስጥ እነማን ናቸው ማለት ነው? ኢትዮጵያ ሃይላንድስ ዊች አር ዘ ረግድ ማስ ኦፍ ማውንቴንስ ማለት ነው። እሺ ዊች ፎርም ዘ ላርጀስት ኮንቲኒየስ ኤሪያ ኦፍ ምን፣ እነዚህ ምን ይፈጥራሉ? ዊች ፎርምስ ዘ ላርጀስት ኮንቲኒየስ ኤሪያ ኦፍ ዋት ኢትስ ኢሊቬሽን ኢን ዘ ኮንቲኔንት። በአህጉር ውስጥ ምንድን ነው እነዚህ ላርጅ ኮንቲኒየስ ኤሪያስ ይፈጥራሉ በማን? በአፍሪካ አህጉር ውስጥ ማለት ነው። እነማን? ኢትዮጵያ ሃይላንድ ኤሪያስ ማለት ነው። ዘይ ሃቭ ቢን ዲስትሪክትድ ባይ ሰቨራል ሪቨርስ። ነገር ግን እነዚህ የኢትዮጵያ ከፍተኛ ቦታዎች የምንላቸው ወይም በምስራቅ አፍሪካ ኢን ዘ ሆርን ዛት ፋውንድ ኢን ዘ ሆርን ኦፍ አፍሪካ ያልናቸው ቦታዎች የሚከፋፈሉት ወይም ምንድን ነው ቦታው ይከፋፈላል በምን? በተለያየ ወንዝ። ለምሳሌ በአባይ ወንዝ አሁን በጣም ብዙ ቦታ ምን ይላል ብዙ ከፍተኛ የአባይ ወንዝ አሁን ብዙ ከፍተኛ ቦታን እየቆራረጠ ይሄዳል አይ ኢትዮጵያን እስከሚለቅ ድረስ። የስ ሌሎችም ወንዞች በየአካባቢያቸው የምታውቋቸው ወንዞች ትንንሽም ትልልቅም ወንዞች ምን ያደርጋሉ? ከፍተኛ ቦታዎችን እየቆራረጡ አይሄዱ ይሄዳሉ። ስለዚህ እሱ ማለት ነው። ስለዚህ ምንድን ነው ዘ ኢትዮጵያን ሃይላንድ ኤሪያስ ወይም ደግሞ ዘ ረግድ ማውንቴንስ አር ዲስትሪክትድ ባይ ሰቨራል ሪቨርስ ኤንድ ኦልሶ ራቪንስ ዊች ሃቭ ከት ዲፕ ጎርጅስ። ስለዚህ ምንድን ነው በወንዞች ሲቆራረጡ ምን ይፈጠራል? በወንዞች እና በወንዞች መካከል ዳርቻ ይፈጠራል። እሺ ዘ ሃቭ ቢን ዲቫይደድ ኢንቱ ሰቨራል ሪጅንስ ኤንድ ማውንቴን ሲስተም። ስለዚህ በእነዚህ በወንዞች እና በራቪን መቆረጠ በእንትን ይህ ከፍተኛ ቦታ የምንለው ነገር በመቆረጡ ምክንያት ምንድን ነው የተለያዩ ሪጅኖች አካባቢዎች እና ምንድን ነው ማውንቴን ሲስተሞች ምን ይላሉ ይፈጠራሉ ነው። ሞስት ኦፍ ዘ ካንትሪ ኮንሲስትስ ኦፍ ሃይ ፕላቶ። አብዛኛው የሀገሪቱ ክፍል የሚይዘው ምንድን ነው? አንደኛ ሃይ ፕላቶ፣ ሌላ ማውንቴን ሬንጅስ ዛታር ሶርስ ሶፏት መኒ ሪቨርሴን ስትሪምስ ዛት ሜድ ዘ ካንትሪ ቱ ቢ ዲስክራይብ ዳስ ዘ ዋተር ታወር ኦፍ ዘ ኢትዮጵያን ዘ ዋተር ታወር ኦፍ ኢስት አፍሪካ። አሁን በደንብ ተርሞችን በደንብ እየያዛቸው አሁን ቅድም ዋይ ዊ ሰይድ ኢትዮጵያ ኢዝ ዘ ሩፍ ኦፍ ዘ ሆርን ኦፍ አፍሪካ ብለን ነበር። አሁን ደግሞ ዘ ዋተር ታወር ኦፍ ኢስት አፍሪካ። አሁን ኢትዮጵያ የምስራቅ አፍሪካ የውሃ መገኛ ናት ሲባል ወይም ደግሞ ምንድን ነው የውሃ መገኛ ናት ወይም የውሃ ማማ ናት ሲባል ምን ማለት ነው? በምን ምክንያት ነው? ምክንያቱም ምንድን ነው? ዋይ ቢኮዝ ሞስት ካንትሪ ዛት ሚንስ ኢትዮጵያ ኢዝ ኮንሲስት ኦፍ አንደኛው ምን አላት? ሃይላንድ ፕላቶ አላት። እሺ በሁለተኛ ደረጃ ካየን ማውንቴን ሬንጅስ አላት። ዛት አር ሶርስ ኦፍ
the many rivers and streams. Okay. That made the country to be described as the water tower of East Africa. ብለን ኢትዮጵያን ምን ማለት እንችላለን? መግለጽ እንችላለን ማለት ነው። ስለዚህ ፍሬዞቹን በደንብ እየለያችሁ አሁን roof of horn of Africa ያልናት ኢትዮጵያን በምን ምክንያት ነው? እንደገና the water tower of East Africa የምትባለውስ በምን ምክንያት ነው የሚለውን በደንብ እየለያችሁ ምን ነው ማለት ነው። እሺ the diversity in topography is accomplished by the differences in ይቅርታ the diversity in topography is accomplished by differences in other natural features such as soil climate by vegetation and wildlife ለምሳሌ አሁን ደግሞ እንደገና ምንድነው የመሬት አቀማመጥን አሁን ለምሳሌ ምንድነው የመሬት አቀማመጥ ምንድነው በጣም diversified ነው ወይም ሰፊ ነው ወይም ደግሞ huge ነው ይያልን እንድናወራ የሚያደርጉን ሌላ የተፈጥሮ ምክንያቶችም አሉ ያ ማለት የተፈጥሮ ባህሪያትም አሉ ወይም ምክንያቶች ምን እንላቸው ለምሳሌ አፈርን ብንወስድ እሺ ክላይሜት የአየር ንብረት vegetation እጽዋት ወይም vegetation ምንለው እንደገና ዋይልድ ላይፍ አሁን እነዚህ ሶስት አራት ነገሮች ራሱ ምንድናቸው ዘ ምንድነው የቶፖግራፊ ዳይቨርሲፋይ ወይም ዳይቨርሲቲ እንዲኖር ያደርጋሉ እነሱ ምን ምናቸው ዚስ ናቹራል ፊቸርስ አር soil climate vegetation and wildlife likewise the social cultural and economic phenomena are also affected by topography ስለዚህ በዚህ ምክንያት ምንድነው እንትን ሶሾ ካልቸራል እና ኢኮኖሚክ ፌኖሜን አሁን የባህልና እንትን ምን እንበለው የማህበረሰቡ ባህልና ኢኮኖሚክ የተለያየ ኢኮኖሚያዊ ሁኔታዎች በእነዚህ በቶፖግራፊ ምክንያት ምን ይላሉ ምን ይደረጋል ወይም ተጽኖ ይደርስበታል ምን እናው ሶሾ ካልቸራል እና ኢኮኖሚክ ፌኖሜን ሳር ኦልሶ አፌክትድ ባይ ዘ ቶፖግራፊ taking 1000 meters counter line ila 1000 meter and the contour line was done for the highland and lowland demarcation yes aun ye mindeno ye ethiopia zikketanya bota na kafetanya bota bilen lemosen menen nusad 1000 meter contour line nusad kaza ye kabah eshi aun kabah kabahar wolal belay 1000 ሜትር እና ከዛ በታች የሆኑ ቦታዎች ምን ቦታዎች ይባላሉ? ዝቅተኛ ቦታዎች ይባላሉ ማለት ነው። እሺ ከባህር ወለል በላይ ከ1000 ሜትር በላይ የሆኑት ደግሞ ምን ይባላሉ? ሃይላንድ ኤሪያስ ብለን ለንዳራ እንችላለን ነው ማለት። ሶ the 1000 meters counter line is the demarcation of what? The highland in the lowland topographies ብለን ምን ማድረግ እንችላለን? ኮንክሉድ ማድረግ እንችላለን ማለት ነው። One observes the following contrasting features between the Ethiopian highlands and lowlands based on what the 1000 meters contour line ከዚህ contour line በመነሳት የኢትዮጵያን የመሬት ገጽታዎች ምን በሁለት ከፍለን ማየት እንችላለን ለምሳሌ አሁን the characteristics of the highlands የኢትዮጵያ ከፍተኛ ቦታዎች ምን አይነት ባህሪያት አላቸው ስንል moderate and high amount of rainfall አሁን የኢትዮጵያ ከፍተኛ ቦታዎች ምን አይነት ባህሪያት አላቸው አንደኛው moderate and high amount of what rainfall አሁን ምንድነው መጣነኛ የሆነና መጣኑ ትንሽ ከፍ ያለ ወይም በምንድን ሰለከው በሚሊ ሊትር ሲለካ እሺ 1000 ሚሊ ሊትር per year አሁን ማለት ከማለት ይቀርታ ከ600 ሚሊ ሊትር በላይ ዝናብ ምን ይላል ይዘንባል ነው እሺ ሚሊሜትር አይደለም ሚሊ ሊትር ነው እዚህ ጋር ኤምኤል ብታረጋት ይችላል ጥሩ ነው ምክንያቱም ዝናብ የሚለካው በሚሊ ሊትር ነው ዘ ላወር ሚን አኑዋል ቴምፕሬቸር እሺ የሙቀት መጠኑ ደግሞ ምንድነው? አመታዊ የሙቀት መጠኑ ከስንት በታች ነው? ከ20 ዲግሪ ሴንቲግሬድ በታች ነው። እሺ ዘ ክላይሜት ኢዝ ፌቨራብል ፎር ባዮቲክ ላይፍ አካባቢው ደግሞ ምንድነው? ለብዝሃ ህይወት ምንድነው? የተመቸ ነው። ዘ ክላይሜት ኢዝ ፌቨራብል ፎር ባዮቲክ ላይፍ ዋይ ቢኮዝ ዘ ላወር ሚን አኑዋል ቴምፕሬቸር ኢዝ ሌስ ዛን 20 ዲግሪ ሴንቲግሬድ ማለት ይቻላል ማለት ነው። ስለዚህ እንደገና ደግሞ ሬን ፌድ አግሪካልቸር ኢዝ ፖሲብል አሁን አሁን ዝናብ ለረጅም ጊዜ የሚፈልግ የግብርና አይነት ምን ይላል ይከናወንበታል ሬን ፌድ አግሪካልቸር ኢዝ ፖሲብል ኦን ዊች ዘ ካራክተሪስቲክስ ኦፍ ኢትዮጵያን ሃይላንድስ ላይ ማለት ነው እሺ ፍሪ ፍሮም ትሮፒካል ዲዚዝስ ይሄ ደግሞ ምንድነው የተለያዩ ምንድነው አካባቢው በተለያዩ ትሮፒካል በሽታዎች ምን ያህል አይደለም የተጠቃ አይደለም ማለት ያ ማለት ለምሳሌ ነው ወባ ምናምን ቢጫ ወባ ምናምን ሌላም ምንላቸው በሽታዎች አሉ
ይሄ ምንድን ነው በአየራማ መበከል አማካኝነት በውሃ መበከል ብክለት አማካኝነት ብቻ በተለያየ መንገድ የሚፈጠሩ በሽታዎች ምን የሉም ከዛ አካባቢ ምን የኢትዮጵያን ሃይላንድ አካባቢ ላይ ቦታዎች አካባቢ ምን የኢትዮጵያ ከፍተኛ ቦታዎች ላይ ብዙም አይከሰትም ነው። ፍሪ ፍሮም ዋት ትሮፒካል ዲዚዝ አትራክቲቭ ፎር ሂውማን ሃቢቴሽን ኤንድ ዋት ዴንስሊ ሴትልድ። አሁን እዚህ ጋር በደንብ ማየት ያለባችሁ ነገር እናንተ ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ፎልስ አባውት ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ትሩ አባውት እየተባላችሁ ምንድን ነው የኢትዮጵያን ሃይላንድ ላይ ጥያቄ ሊመጣ ይችላል። መልቲፕል ቾይስ ጥያቄ ማለት ነው። እንደገና ደግሞ ራይት አት ሊስት ስሪ ኦር ፎር ካራክተሪስቲክስ ኦፍ ዘ ኢትዮጵያን ሃይላንድስ እየተባላችሁ ልትጠየቁ ትችላላችሁ። ስለዚህ ምንድነው እነዚህን ነገሮች መርሳት የለባችሁ ማለት ነው። ስንት ናቸው? ዋን ቱ ስንት ቢያንስ አንድ ሁለት ሶስት አራት አምስት ስድስት ስድስት ባህሪዎች አሉ ማለት ነው። ያ ማለት አትራክቲቭ ፎር ሁማን ሀቢሽን ኤን ዴንስሊ ሴትል። ይሄ ማለት ምንድን ነው? ከላይ ጀመረን ያየናቸው ነገሮች ለሰው ልጅ ኑሮ ይመቻሉ። ስለዚህ የሰው ልጅ ደግሞ የሚፈልገው ምንድን ነው? የተመቸ ቦታ ነዋል ማለት ሁሉም ነገር የተመቻቸለት ቦታ ነው የሚፈልግ። ስለዚህ ምንድን ነው ለሰው ልጅ መኖሪያ ምንድን ነው? አካባቢው ምንድን ነው? የተመቸ ነው ማለት። ስለዚህ ወደዛው አካባቢ ወደ ኢትዮጵያን ሃይላንድ አካባቢዎች ሰው ምን ይላል ማለት ነው? በሰፊው እየሄደ ይሰፍራል ነው። The cumulative effect of all this that the Highlands have been significant throughout Ethiopian history in the economy, culture, political life of the people. ስለዚህ the cumulative effect of all this are the Highlands are የኢትዮጵያ ሃይላንድ አካባቢ የምንለው ምንድን ነው? ሲግኒፊካንት ስሩ ዘ ኢትዮጵያን ሂስትሪ ኢን ኢኮኖሚ ለምሳሌ በኢኮኖሚ በባህል በፖለቲካ ህይወት ካየ ነው ይሄ አካባቢ ምንድን ነው የተወሰነ የተሻለ ነው ማለት ከምን ከኢትዮጵያን ሎላንድ ላንድ ማስስ አንጻር ስናየው ማለት ነው። ዚስ ሃይላንድስ ሜክ አፕ ኒርሊ 56% ኦፍ ዘ ኤሪያ ኦፍ ኢትዮጵያ። የስ አሁን እዚህ ጋር ትኩረት ያስፈልጋል። እሺ የኢትዮጵያ ከፍተኛ ቦታ የምንለው የኢትዮጵያን ስንት ፐርሰንቱን ይሸፍናል? 56%ቱን። ዚስ ኢዝ ፋርዘር ሳብ ዲቫይድድ ኢንቱ ሎላንድ። እንደገና ደግሞ አካባቢው በምንድን ነው በተለያዩ ሎላንድ እንትን ላወር ሃይላንድ ይከፋፈላል። ሶሪ ሎላንድ አልኩኝ፣ ላወር ሃይላንድ ምንድን ትንንሽ እንትን ከፍተኛ ቦታዎች፣ ትንንሽ ከፍተኛ ቦታዎች። ላወር ሲል እንትን ከሎላንድ ቦታ ሃይላንድ እንትን ላንድ ማስ ጋር እንዳትምታቱ ማለት ነው። እሺ ላወር ሃይላንድ የሚባሉት ለምሳሌ ከባህር ወለል በላይ እሺ 1000 ቱ 2000 ከ1000 ሜትር እስከ 2000 ሜትር ያለውን ላወር ሃይላንድ ይባላል። ያ ማለት ሜትር አበብ ሲሌብል ዊች ሜክስ አፕ ቱ ስንት 35% ኦፍ ስንት 35%ቱን የሀገሪቱን የመሬት ክፍል ይሸፍናል። የትኛው ላወር ሃይላንድ ምንድነው? ያ ማለት ምንድነው ከባህር ወለል በላይ ስንለካው ከ1000 እስከ 2000 ሜትር ኤኤስኤል ማለት አበብ ሲሌብል ማለት ነው። እሺ ይሄም ስንት የሀገሪቱን የመሬት ክፍል 35%ቱን ይሸፍናል ነው። ሃየር ሃይላንድ የምንለው ደግሞ ለምሳሌ ሃየር ሃይላንድ የምንላቸው ግሬተር ዛን 2000 ሜትር አበብ ሲሌብል ግሬተር ዛን 2000 ሜትር አበብ ሲሌብል ኤንድ ኮንሲስቲንግ ኒርሊ 22% ኦፍ ዘ ኢትዮጵያን ላንድ ማስ። የኢትዮጵያን ላንድ ማስ 22%ቱን የሚሸፍኑት ደግሞ የትኞቹ ናቸው? ሃየር ሃይላንድ የምንላቸው ይህም ከባህር ወለል በላይ 2000 ሜትር ከፍታ ላይ የሚገኙት ማለት ነው። እሺ እንደዚህ እያላችሁ አንድ በአንድ በደንብ ማየት ይቻላል። በጣም ቀላል ነው ሲጀመር። ይህም ቪዲዮ ስታዩ ሪኮመንድ ማደርጋችሁ ነገር ሞጁሉን ይዛችሁ ብትከታተሉኝ በጣም ቀላልና ግልጽ ነው የሚሆንላችሁ። ከዛ ይህንን አብረን ከኔ ጋር ከጨረሳችሁ በኋላ ወዲያውኑ የተለያዩ ጥያቄዎችን መስራት ነው። ለምሳሌ እኔ ጥያቄ ልስራ ብል ምንድን ነው የሁሉንም ዩኒቨርሲቲ ላልሸፍንላችሁ እችላለሁ። እናንተ ግን ነፍ ጊዜ ስላላችሁ ጥያቄዎችን በደንብ እየፈለጋችሁ ጎግል ላይ ምንድን ማድረግ ነው መስራት ነው የሚጠበቅባችሁ። ምክንያቱም በጣም ብዙ ጥያቄ አለ። ከ2012 ኦልሞስት አሁን 2016 ነው። የአራት ዓመት ሚድ ኤግዛም ፋይናል ኤግዛም አለ። በጣም ብዙ ማለት ነው። አንድ ይህንን ከሞጁል ካነበባችሁ እነሱን ጥያቄዎች እየፈለጋችሁ በተለያየ ግሩፕ ምናምን እየፈለጋችሁ ፈትሻችሁ መስራት ነው። እንደሱ አድርጋችሁ ራሳችሁን እንትን ማኔጅ ካደረጋችሁ ምንድን ነው በየግቢው የምትፈተኑት ፈተና በጣም ቀላልና ሲምፕል ነው የሚሆን ምክንያቱም ጥያቄ ከሰራችሁ ኦልሞስት ከ75% በላይም በእርግጠኝነት ከዛ ከየዩኒቨርሲቲ ከመጡ ጥያቄዎች ትሸፍናላችሁ። ስለዚህ ምንድነው ከእናንተ የሚጠበቀው ሞጁሉን አንዴ ታዩና በሞጁሉ መሰረት ሄዳችሁ በጥያቄ ምንድነው ያወቃችሁትን ነገር ማዳበር ነው ማለት ነው። ኢን ኮንትራስት ቱ ዘ ሃይላንድ አሁን ደግሞ ምንድነው በኢትዮጵያ ከፍተኛ ቦታ ተቃራኒ ደግሞ ልንመጣ ነው።
The remaining 44% of the Ethiopian lowlands are characterized by بلون ان جنرال. ስለዚህ 44% ስንል ግን ምን ብለን አልቀድም የኢትዮጵያ ከፍተኛ ቦታ ምንድነው ከፍተኛ ቦታው 56% ቱን ይሸፍናል ብለን ነበራል ታስታውሳችሁ ስለዚህ ከዚህ ውስጥም ወደ ሁለት ከፈል ነው ላወር ሃይላንድ እና ምንድን ሃየር ሃይላንድ ብለን ላወር ሃይላንዱ ከባህር ወለል በላይ ከ1000 እስከ 2000 ነው አለና ምን አለ 35% ቱን የሀገሪቱን የመሬት ክፍል ይሸፍናል አለ ሃየር ሃይላንዱ ደግሞ አሁን ግሬ ከ2000 ሜትር በላይ ነው አለና ምንድን አለ የሀገሪቱን የመሬት ክፍል 22% ቱን ይሸፍናል አለ አሁን ደግሞ ከ100% ላይ ስንት ፐርሰንት ቀርቶናል 44% ይሄ 44% ደግሞ ምንድን ነው የኢትዮጵያ ዝቅተኛ ቦታ ነው ማለት ነው ስለዚህ የኢትዮጵያ ዝቅተኛ ቦታዎች ምን ምን አይነት ባህሪያት አላቸው የሚለውን ስናይ ደግሞ the fewer amounts of rainfall የዝናብ መጠናቸው ዝቅተኛ ነው and the higher the temperature yes አያችሁ ሁለቱ ነገር ምን ተቃራኒ አሁን የዝናብ መጠኑ ምን አለ በጣም ዝቅተኛ ቀደም ግን ምንድን ነበር እንትን የዝናብ መጠኑ በጣም ሞደሬት ነው ወይ ምንድነው በከፍተኛ ነው በሚዛን ብለናል ያም ግሬተር ዛን ስንት 600 ሚሊ ሊትር ፐር ኢየር በአመታዊ የዝናብ መጠኑ ከ600 ሚሊ ሊትር በላይ ነው ብለን ነበር እሺ የሙቀት መጠኑ ደግሞ ምንድነው ብለናል ከ20 ዲግሪ ሴንቲግሬድ ያነሳ እዚህ ጋር ግን የሙቀት መጠኑ ከዛም በላይ ነው ማለት ሃየር ቴምፕሬቸር እሺ ሃይ ፕሪቫላንስ ኦፍ ትሮፒካል ዲዚዝ ስለዚህ ወደ ዝቅተኛ ቦታዎች እየሄድን በሄድን ቁጥር ምንድነው ለትሮፒካል ዲዚዝ እየተጋለጥን እንሄዳለን ማለት ስለዚህ የትሮፒካል ዲዞቹ ዲዚዝ ምንድነው በዛ አካባቢ ተስፋፍተው ይገኛሉ ለምሳሌ በደንብ መናቃታውን የወባ ወባውን በኢትዮጵያው በኢትዮጵያ ዝቅተኛ ቦታዎች አካባቢ በጣም በስፋት ነው የምትገኘው ስለዚህ ምንድነው ለእንደሱ አይነት በሽታ እንጋለጣለን ማለት እሺ ላወር ፖፑሌሽን ዴንስስ አሁን የህዝብ ብዛቱ ዝቅተኛ ነው እንላለን ለምን አንደኛ የዝናብ መጠኑ ዝቅተኛ ነው ሁለተኛ ደግሞ የሙቀት መጠኑ ከፍተኛ ነው እሺ በሶስተኛ ደረጃ ምንድነው ማሳያች የትሮፒካል ዲዚዝ በሰፊው ተስፋፍተው ይገኛሉ ስለዚህ ይሄ ነገር ካለ ሰው ምንድነው ወደዛ አካባቢ ለእንትን ለምቹጌ ወይም ለሃቢታት ይፈልጋው እንዴ አካባቢውን አይፈልገውም ለምን ከነዚህ ነገሮች ማምለጥ ይፈልጋል ስለዚህ ላወር ፖፑሌሽን ዴንሲቲስ አለ ማለት ነው ስለዚህ ምንድነው እናንተ ሐሳቡን በደንብ አንድ ላይ እያሰባጠራችሁ መያዝ ኖማዲክ ኤንድ ሰሚ ኖማዲክ ኢኮኖሚክ ላይፍ አሁን ምንድነው በዚህ አካባቢ የሚከናወነው የግብርና አይነት ምንድነው ከተባለ ኖማዲክ ዌይ ኦፍ ላይፍ ነው ይሄ ማለት ዘላን ነው የሚባለው እንደ ኢትዮጵያ አጠራር ወይም እንደኛ አጠራር ዘላን እንላቸዋለን ለምሳሌ ምንድነው ማለት ነው በግ ፍየል የተለያዩ ከብት ምናምን እያረቡ የሚኖሩ ናቸው ግን ምንድነው ከአንድ ቦታ ላይ ረግተው አይቀመጡም ምክንያቱም ምንድነው ለእንሰሶቹ ወደሚመቸው ቦታ በየጊዜው ምን ይላሉ አካባቢውን እየሽፍት እያረጉ እየለቀቁ ምንድነው ይንቀሳቀሳሉ ማለት ስለዚህ በዚህ በኢትዮጵያን ሎላንድ ኤሪያስ የሚከናወነው የግብርና አይነት ምን ይባላል ኖማዲክን ሰሚ ኖማዲክ ኢኮኖሚክ ላይፍ ቫስት ፕሌን ላንድስ ፌቨራብል ፎር ኢሪጌሽን agriculture along the lower river basins ስለዚህ በዚህ አካባቢ ሌላ ደግሞ ምን ይካሄዳል vast plain land ስላለ አካባቢው ለምን የተመቸ ነው ለመስኖ ስራ የተመቸ ነው ለምን lower river basins በዛው አካባቢ ስላለ ማለት ነው እሺ the 3.2 the physiographic division of ethiopia milonski አብረን እንይ ሰዓቱ ከደቂቃው ከረዘመ እናቆማለን 33 ሚኒት ነው በቃ እናቆምና ከዚህ ላቆምና በሌላ ቪዲዮ ይጀላችሁ በመጣ ይሻላል ምክንያቱም ቪዲዮ በጣም ከረዘመልን እናንተ ራሱ ለአንደርስታንድ ስለሚያስቸግራችሁ 3.2 ዘ ፊዚዮግራፊክ ዲቪዥን ኦፍ ኢትዮጵያ ሚለውን በሌላ ቪዲዮ ይጀላችሁ መጣለሁ ስለተከታተላችሁኝ አመሰግናለሁ ስለዚህ ቪዲዮውን እስከመጨረሻው አይታችሁ ከተመቻችሁ ላይክ ሼር ኤንድ ሰብስክራይብ ማድረግ እንዳትረሱ እላለሁ በተለይ ሰብስክራይብ ስታደርጉ የደወል ምልክቷን እየተጫናችሁ ይሁን ምክንያቱም ለኛ ቻናሉን ለማሳደግ በጣም ስለሚጠቅመን ማለት ነው እና ደግሞ ለተለያዩ ጓደኞቻችሁ እንዲደርስ ስለምፈልግ ስለዚህ ቪዲዮውን እስከመጨረሻው እዩት እላለሁ አመሰግናለሁ ጨርሻለሁ መልካም ጊዜ በርቱ